ሰላም ጤና ይስጥል እንደምንሰንበታችሁ ሰነበታችሁ ሀና ናይን ከሀና ጆልነስ በድጋሚ ስለተገናኘ ደስ ብሎኛል በዛሬ ዕለት የምንነጋገርበት ርዕስ እንግዲህ ራሴን መውደዴ ለዚህ አደረሰኝ በሚል ርዕስ ይሆናል እንግዲህ ራስ መውደድ ከስኳር በሽታ ጋር ምን አገናኘው ልትሉ ትችላላችሁ ወደ ለምን እንደሆነ በደንብ ዝርዝር አድርገን እናየዋለን ማለት ነው ለቻናሉ ቤተሰብ የሆናችሁ በደጋሚ እንኳን ደህና መጣችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ የሆኑ የደውሉን ምልክት በመጫን ደግሞ በተከታታይ የሚወጡ ትምህርቶች አያምልጧችሁ ላለው በቀጥታ ወደ ትምህርቱ እንሄዳለን እንግዲህ ራስን መውደድ ራሴን መውደዴ ለዚህ ያደረሰኝ የሚል ነው በተለይ ደግሞ የስኳር ህመምተኛ ስንሆን ራስ መውደድ ግድ ይለናል ራሳችንን ካልወደድን እኛን ጎድተን ሌሎችንም ደግሞ እንጎዳለን ራስ መውደድ ወይም ሰልፍ ላቭ የሚሉትን በህይወታችን ፕራክቲስ ልናደረግ ወይም ልንል ለማመደው የሚገባው ነገር ነው እንግዲህ ራስ ሞደድ ሲባል ብዙዎቻችን ከራስ ወዳድነት ጋር እናያይዘዋለን እና ራስ ሞደድ እና ራስ ወዳድነት ሁለት የተለያዩ ነገሮች ናቸው ራስ ሞደድ ማለት ራስን ማዳመጥ ለራስ የሚያስፈልገውን ማወቅ ሰውነታችንን ማዳመጥ ስሜታችንን ማዳመጥ ከአይምሯችን ጋር መነጋገር ማለት ነው እንግዲህ ተፈጥሮ ምንም አይነት ተፈጥሮ ለራሱ የሚያስፈልገው ነገር አለ እንግዲህ ምስሉ ላይ እንደምታዩት ይሄ ውሃ ፍሰቱን ጠብቆ ለመሄድ ያልተስተጓጎለ ነገር ያስፈልገዋል ሰውነታችንም እንደዛ ይሄ ነገር ወንዲ ፍሰቱን ጠብቆ የሚሄድበት ምክንያት ምንም አይነት የሚያግደው ነገር ስለሌለ ነው እኛም ደግሞ ለሰውነታችን ራሳችን ወደን የሚያስፈልገን ነገር ካላደረግን እንደዚህ እንደውሃው መፍሰስ እንችላለን ነገር ግን ደግሞ ለሰውነታችን የማይጠቅም ነገር ለሰውነታችን የማይበጅ ነገር ባደረግን ቁጥር ለሰውነታችን ፍሎ አድርጎ ወይም ደግሞ መሄድ ያለበትን አካሄድ እንዳይሄድ እያደረግነው ስለሆነ ወደ ጉዳት ይዳርገናል ማለት ነው ራስ መውደድ በጣም ጠቀሜታ አለው እንግዲህ ምናልባት አንዳንዶቻችሁ ላትስማሙ ትችላላችሁ እኔ ግን ካየሁት በተለይ ለጤንነቴ ራሴን መውደዴ በጣም ጠቅሞኛል እኔን ብቻ ሳይሆን ደግሞ ለሌሎችም እንድተርፍ አድርጎኛል እና በኋላ ላይ ደግሞ የምናያቸው ነጥቦች አሉ ራስ መውደድ ማለት ምን ማለት ነው ሌላው ደግሞ እንዳልኩት ቅድም ራስ ወዳድነትስ ምንድን ነው ራስ ወዳድነት ከኔ ውጭ ማንም ሰው የለም እኔ የምፈልገውን ብቻ ነው ማረገው ራሴን ብቻ ነው ማዳምጠው ለራሴ ብቻ ነው የምኖረው ማለት ነው እንግዲህ ራስ ወዳድነት ብዙ የሚያስከስታቸው የጤና ችግሮች አሉ በርካታ ጥናቶች እንደሚያሳዩት ራስ ወዳድ የሆኑ ሰዎች ለአይምሮ ህመም ተላልፎ የመሰጠት እድላቸው የሰፋ ነው ምክንያቱም ከራሳቸው በላይ የሚኖሩለት ነገር ከራሳቸው ውጭ የሚያስጨነቃቸው ነገር ስለሌለ በትንሽ በትልቁ ስሜታቸው ስለሚጎዳ ለአይምሮ ህመም ይዳረጋሉ እሱ ብቻ ሳይሆን ራስ ወዳድ ሰዎች ደግሞ ጤናቸውንም ለመጠበቅ ምንም ለማለት የሚኖሩለት ሌላ አላማ የሚኖሩለት ሌላ ሰው የላቸውም እና ጤናቸውን እንኳን በአግባቡ ባለመጠበቅ ለከፋ የጤና ችግር ተላልፎ ይሰጣሉ እና ራስ ወዳድነት የራሱ የሆነ ችግር አለው ራስን መውደድ ግን ከራስ አልፎ ደግሞ ሌሎችን ይጠቅማል ማለት ነው ታዲያ ራስን መውደድ በምን ይገለጻል የመጀመሪያው ራስን መውደድ የሚገለጽበት ሰዓት ለራስ ጊዜ በመስጠት ነው ራስን ጊዜ በመስጠት ራስን በማዳመጥ ውስጥን በማየት ነው ጠዋት ክንቅልፋችን እንደነቃን እንግዲህ ከፈጣሪያችን ጋር በጸሎት ከተገናኘን በኋላ ጥቂት ደቂቃ ለራሳችን ወስደን ራሳችንን ማዳመጥ ግድ ይለናል የአይምሮ ጤንነታችን እንዴት ነው ውስጣችን ምን ይነግረናል ስሜታችን ምን ይነግረናል ጤንነታችን እንዴት ነው ፊዚካል ጤንነታችን ድካም ነው የሚሰማን ብርታት ነው የሚሰማን ጭንቀት ነው የሚሰማን እነሱን ስሜቶች በደንብ ሰዓት ሰተን ስናዳምጣቸው ስናጤናቸው ከዛ በኋላ መፍትሄ ልንፈልግላቸው እንችላለን ግን ጊዜም ማንሰጣቸው ከሆነ ግን በውስጥ ተቀብረው ተከማችተው ተከማቸው ተከማችተው ወደ ከፋ የጤና ችግር ይዳርጉናል ማለት ነው እንግዲህ አሁን ዘመኑ አስቸጋሪ ዘመን ሆነና ሶሻል ሚዲያ በጣም በርካታ ጥቅሞች እንዳሉት ሁሉ ጉዳቶቹም ደግሞ ከዛ ያልተናነሱ ናቸው ጠዋት ከእንቅልፋችን ስንነቃ ገና እንደምን የሚለን ስልካችን ነው ስልካችን ላይ የምናያቸው የሶሻል ሚዲያ ፖስቶች የተለያዩ ሶሻል ሚዲያ ፖስቶች አብዛኞቹ አይምሯችንን የሚገነባ ውስጣችንን ደስ የሚያሰኝ ወይም ደግሞ ተነቃቅተን በጎ ነገር እንድንሰራ የሚያደርጉ ሳይሆኑ ውስጥን የሚያሸብሩ ለመኖር እንዳንፈልግ የሚያደርጉ የተለያዩ አስጨናቂ ዜናዎች ስለሆነ እንደኔ እንደኔ የምመክራችሁ ጠዋት ስትነሱ ከስልካችሁ ጋር በምንም መልኩ ባትገናኙ ጥሩ ነው አላርም እንኳን መሙላት ካለባችሁ በተለየ መልኩ አላርማችሁን ሴት አድርጋችሁ ስልካችሁን እንዳትገናኙ እንደነቃችሁ ማድረግ ትችላላችሁ ለእኔ ለጤና ከጠቀሙኝ በጣም ዋና ነገሮች ጠዋት ተነስች ሶሻል ሚዲያ አለማየቴ ነው እሱ ደግሞ የአይምሮ ጤንነት እንዲኖረኝ አድርጎኛል የአእምሮ ጤንነት ሲኖረን ደግሞ እንደዚሁ የሁሉ ነገር ጤንነታችን የተሻለ ይሆናል ማለት ነው እንግዲህ ሶሻል ሚዲያ እንደዛ ካልን እንዴት ነው ቀጣዩ ደግሞ አልችልም ማለት ነው ራስን መውደድ የሚገለጸው ሌላው ምንድ ነው አልችልም ማለት ለብዙዎቻችን ከባድ ነው በተለይ ደግሞ ለእኛ ባህል አልችልም የሚለውን ቃል ለሰዎች ከምንሰጥ እንደ እኛ ራሳችን የፈለገ የራሳችን ጉዳይ ቀርቶብን የራሳችን ጤንነት ተቃውሶብን ሌሎችን ማስደሰት እንመርጣለን እና በተለይ የስኳር ህመምተኛ ስንሆን ግን አልችልም ማለትን አይሆንም ማለትን መማር አለብን የተለያዩ ድግሶች እንሄድና የተሰጠንን ምግብ እንበላለን ሰው ላለማስቀየም የመድኃኒት ሰዓታችን እስኪያልፍ ድረስ ከሌሎች ቁጭ ብለን እናወራለን አልችልም ለማለት ከሌሎች ላለመለየት ማድረግ የሌለብንን ነገሮችን እናደርጋለን ስለዚህ አልችልም ማለትን ማወቅ መማር አለብን ራስ እንግዲህ ራስን መውደድ ሁለተኛው ፓርት አልችልም ማለት ነው የመጀመሪያው ሰአት ራስ መስጠት ነው ሁለተኛው ደግሞ አልችልም ማለት ነው ሶስተኛው ደግሞ ለጤናችን የማይጠቅሙ ነገሮችን ምግቦችን አለመብላት ነው እንግዲህ ራስን መውደድ ራሳችንን የምንወድ ከሆነ መርዝ ውስጣችን አንጨምርም አደል አንዳንድ ምግቦች ስናያቸው መርዛማ ላይመስሉን መስሉን ይችላሉ ለእኛ ግን እንደ ስኳር ህመምተኛ በልተናቸው በሰውነታችን መርዝ ነው የሚሆኑብን መርዝ ማለት ለጤና በጎን በጎ ያልሆነ ነገርን የሚሰጥ ሳይድ ፌክት አለው ከጥቅሙ ጉዳቱ የሚያተኩር የሚያመዝን ከዛም ደግሞ በባሰ ለከፋ የጤና ችግር አሳልፎ የሚሰጠን ነው እና እንግዲህ ራስን መውደድ ለጤና የማይጠቅሙ ምግቦችን አለመብላትንም ያካትታል ማለት ነው እንደዚሁ ደግሞ በአንጻሩ ራሳችንን ስንወድ ጤና የሆኑ ምግቦችን እንበላለን ምግባችንን የምንሰራበት የምናስተካከልበት ጊዜ እናበጃለን እንደዚሁ ከሌላ ነገሮች ደግሞ ቢሆን ቀንሰን ለጤናማ ምግብ ገንዘብ ይኖረናል ብዙ ጊዜ እኔ ይሄንን ነገር አፎርድ አላደርገውም ምክንያቱም መቀነስ ያለብን ብዙ ነገሮች አሉ በተለይ ከህብረተሰብ ጋር ስንኖር እንደ ግዴታዎች የምንቆጥራቸው እኛ ራሳችንን አሳልፈን ሰተን የጤንነታችንን ጎድተን የምናረጋቸው ነገሮች አሉ እና ያ ግን እኛን ብቻ ሳይሆን የሚጎዳ ነገ ደግሞ አድሮ ቤተሰባችንም ህብረተሰባችንን ስለሚጎዳ እኛ መጀመሪያ ለራሳችን ቅድሚያ መስጠት ራሳችንን መውደድ ይገባናል እና መጀመሪያ ራሳችንን መመልከት አለብን እንደዚሁ እራሳችንን ስንወድ ደግሞ ሰአት ይኖረናል የአካል እንቅስቃሴ ለማድረግ የአካል እንቅስቃሴ እንግዲህ ስኳር ህመምን በጣም በጥሩ ሁኔታ ማኔጅ እንዲደረግ ከሚያደርጉት አካሎች አንዱ ነው እና ለዛም ጊዜ ይኖረናል ብዙዎቻችን ምላሳችን ለምንድን ስፖርት ማሰሩት ለምንድነው እንደዚህ የመታደርጉት ሲባል እኔ ጊዜ የለኝም ጊዜ የሚባል የለኝም የምንላለን እንግዲህ ለራሳችን ጊዜ ካልኖረን ለማን ጊዜ ሊኖረን ነው አንዳንድ ጊዜ ሶሻል ሚዲያ ላይ ቁጭ ብለን አራት አምስት ስድስት ሰዓት እናጠፋለን እና እንዲያውም በዚህ አጋጣሚ መለስ በሉ እና እዩት እስኪ በቀን ምን ያህል ሰዓት ነው ሶሻል ሚዲያ ላይ የምትቀመጡት እንግዲህ ለራሳችን በቀን ሰላሳ ደቂቃ ከሌለን የአካል እንቅስቃሴ ለመስጠት ያ አድሮ ውሎ ለከፋ የጤና ችግር ይዳርገናል ሌላው ደግሞ ራስን የመውደድ ሌላው መለያው ምንድን ነው በቂ የሆነ እንቅልፍ ማግኘት ነው በቂ የሆነ እንቅልፍ የስኳር መጠናችን እንዲስተካከል የደከሙ ሴሎች የሚታከሙበት ጊዜ ነው ሰውነታችን ሪጀነሬት የሚያደረግበት ጊዜ ነው እና ለእንቅልፍ ፕራዮሪቲ መስጠት አለብን በቀን ቢያንስ ከሰባት እስከ ዘጠኝ ሰዓት መተኛት ግድ ይለናል እና ይህ ደግሞ ራስን ከመውደድ ራስን ከማክበር ራስን ከማዳመጥ ጋር አብሮ የሚመጣ ነገር ነው ስቴዲ ሌላ ነገሮች ከጓደኞቻችን ጋር ወተን ከማምሸታችን አላስፈላጊ የሆነ አክቲቪቲዎች ላይ ጊዜያችንን ከማቃጠላችን ሰዓት ደርሷል ብሎ አላርምም ሴት ማድረግ ካለብን አላርማችንን ሴት አድርገን በዚህ የእንቅልፍ ሰዓት ነው ብሎ እንቅልፍ መተኛት እንቅልፍ ደግሞ ብዙም ያስቸግረን ሰዎች ሊኖሩ ይችላሉ መጀመሪያው ማድረግ የምንችለው በእጃችን ላይ ያለ ነገር ነው መጀመሪያ ወደ መኝታችን ከመሄዳችን ከአንድና ከሁለት ሰዓት በፊት ምንም አይነት ሶሻል ሚዲያ አለመመልከት ነው ሶሻል ሚዲያ በተለይ ስልካችን ላይ ብሉ ላይት ያ ብሉ ላይት አይምሯችን በጣም እንዲነቃቃ ጨቀን እንዲመስለው ያንን ያደርጋልና ያን ብሉ ላይት በተመለከትን ቁጥር እንቅልፍ እንቅልፋችን እየተረበሸ ነው የሚመጣው እና አልጋ ላይ ብንወጣ እንኳን እንቅልፍ ስለማይወስደኝ እኔ አልጋም ላይ በወጣ እንኳ እንቅልፍ አይወስደኝም በሚል ሰበብ እንቅልፋችንን እናስተጓጉላለን ማለት ነው ግን የእንቅልፍ ራሱ እንቅልፋችን አግባብ የሆነ እንቅልፍ እንድንተኛ የሚረዱን የተለያዩ ነገሮች አሉ እሱን ደግሞ ወደፊት ሰፋ ባለ ትምህርት እመጣበት አንዱ ግን የመጀመሪያው እኔ የምንጠቀምበት ምንም አይነት የስልክ አክቲቪቲ ስልክ መነጋገርም የለም ሶሻል ሚዲያ ማየት የለም ምንም ነገር ማየት የለም ሁለት ሰዓት ከመተኛቴ በፊት ስልኬን ቱና ዲስተርብ ላይ ከዛ በኋላ ራሴን በእንቅልፍ አዘጋጃለሆና በቂ የሆነ እንቅልፍ የተኛው ቀን እና በቂ የሆነ እንቅልፍ ያልተኛው ቀን የስኳሪ መጠን አንድ አይነት አደለም እንደዚሁም ደግሞ ጠዋት ላይ ስነሳም ያለኝ ጉልበቴ ለስራ መነሳሳት ያለኝ ሁሉ ብርታቴ አንድ አይነት አደለም እና እንቀልፍ በጣም ፓወር ያለው ነገር ስለሆነ እናንተም እንግዲህ ስለ ተጨነቁበት ላለ በዚህ አጋጣሚ ሌላው ደግሞ ሀኪሞቻችን ጋር በሚገባን ሰዓት ሄደን ሀኪሞቻችን እናያለን ማለት ነው ወይም እነሱ የሚሉንን ነገር እንሰማለን እናዳምጣለን ያ ራስ መውደድ ነው ብልህነት ነው እንግዲህ ባለሙያዎች የሚሉንን ነገር አዳምጦ መተግበር ራስን ከመውደድ ጋር ይገናኛል እራሳችንን ሳንወድ ስንቀር ነው ራሱ ጉዳይ እንደዚህ እንደዚህ ያሉኝ ግን የራሳቸው ጉዳይ የምንለው ግን እራሳችንን ስንወድ እነሱ የሚለውን ነገር በአግባቡ እናደርጋለን እና እነዚህ ሁሉ እንግዲህ ራስን የመውደድ ተግባራቶች በስተመጨረሻ እንደዚህ ጤናማ አድርጎ ለቤተሰቦቻችን ማድረግ ያለብንን ነገር እንድናደረግ ለህብረተሰቡ ማድረግ ያለብን ነገር እንድናደረግ ከኛ አልፈን ደግሞ ለአገርም እንድንጠቅም ያደርገናል እና ራስ መውደድ በጣም ጥቅም ስላለው ራስን መውደድ ደግሞ ማድረግ ካለብን ነገሮች ራሳችንን ስንወድ የመጀመሪያው ለራሳችን ጊዜ ሰዓት ሰጥቶ ማዳመጥ ነው ከዛ በኋላ ደግሞ ኖ ማለት ነው ወይም ደግሞ አልችልም አልችልም ይሄን ማድረግ አልችልም ይሄን ለማድረግ ሰዓት የለኝም ለእኔ ከኔ ሰዓት ቀንሼ መስጠት አልችልም ማለት ነው ኖን መማር አለብን ከዛ በኋላ ለጤናችን የማይጠቅሙ ምግቦችን አለመመገብ ይህም ራስን የመውደድ ምልክቱ ነው እንደዚሁ ደግሞ ለራሳችን ለጤናችን የሚጠቅሙ ምግቦችን አዘውትረን መመገብ ራስን መውደድ ነው በአግባቡ የስፖርት ሰዓት ማግኘት ሀኪሞቻችን ጋር መነጋገር በቂ እንቀልፍ መተኛት እነዚህ ሁሉ ራስን የመውደድ ምልክቶች ናቸው እና በስተ መጨረሻም ውጤታቸው የአማረና የተስተካከለ ስለሚሆን እንደ ትንሽ ሰመራይዝ ላርገው ብዬ ነው እስካሁን የተነጋገርንበትን እግዲህ ከዚህ ትምህርት ብዙ እንደተማራችሁበት እንደ እውቀት እንዳገኛችሁበት የሚጠቅመም ነገር እንዳገኛችሁበት ተስፋ አደርጋለሁኝ ትምህርቱን ደግሞ ከሰማችሁ በኋላ እናንተ የምትወስዱት አክሽን ምንድን ነው እንዴት ነው እኔ ራሴን መወደዴን በምንድን ነው የምገልጸው የሚሉትን ደግሞ የተወሰኑ ነጥቦች እንደዚሁ ኮሜንት ላይ ሼር ብታደርጉን ደስ ይለኛል ምክንያቱም አንዳችን ከአንዳችን እየተማማረን ነው የምንሄደው የዚህ ቻናል ዋናው አላማው እኔ ማስተማር ብቻ ሳይሆን ከእናንተም እየተማርኩ ነው እና የሚሄደው ይህንን ደግሞ በሼር በመደራረጋችን ብዙ እንጠቀምበታለን እንተጋገዝበታለን እስከ መጨረሻው ድረስ ከነጋ ስለነበራችሁ ትምህርቱንም ስላዳመጣችሁ አመሰግናለሁኝ ተጠቅመንበታል በትምህርቱ ካላችሁ ላይክ በተኖን በመጫን ለሌሎችም ትምህርቱ እንዲደርስ ያድርጉ በቀጣዩ ሳምንት እስክንገናኝ ድረስ መልካምና የተዋረከ ጊዜ ይሆንልን